በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች የእናታችን የንጽሕት ቅድስት ድንግል ማርያም ወዳጆች በአምላካችን በልዑል እግዚአብሔር ስም እንደምን ቆያችሁ? እግዚአብሔር አምላካችን ጊዜውን ባርኮ ቅዱሶ እሱ ከሚያውቀውና እኛ ከማናውቀው ሊያስቀረን ከሚችለው ከክፉ ነገርና አደጋ ተለዋዋጭነቱ በበዛበት ዓለም ውስጥ መከራውን ሁሉ አሳልፎ ሕያው የሆነውን ቃሉን በአካል ብንራራቅም በመንፈስ አንድ ሆነን እንድንሰማ ለዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። የክርስቶስ ቤተሰቦች ዛሬ የምንማረው የሃይማኖት መሰረቶች ምንድናቸው በሚለው ርዕስ ዙሪያ ይሆናል ማለት ነው። ቤተ ክርስቲያን በምናምነው እምነታችን ውስጥ በምንከተለው ሃይማኖት ውስጥ መሰረት አድርጋ ያስቀመጠቻቸው ነገሮች ምንድናቸው? ወይም የሃይማኖት መሰረት መገለጫዎቹ ምንድናቸው የሚለውን ይሆናል የምንማረው። እግዚአብሔር ለሁላችንም ማስተዋሉና ጥበቡን ያድለን። የሃይማኖት መሰረቶች እንግዲህ ሶስት ነገሮች ናቸው። የመጀመሪያው ዶግማ ወይም ትምህርት ሃይማኖት ሲሆን፣ ሁለተኛው ቀኖና ወይም ስርዓት ነው። ሶስተኛውና የመጨረሻው ደግሞ ትውፊት ውርስ ወይም ቅብብል ማለት ነው። እነዚህ ሶስት ነገሮች የሃይማኖት መሰረቶች ናቸው። የመጀመሪያው ዶግማ ወይም ትምህርት ሃይማኖት ይባላል። ዶግማ ወይም ትምህርት ሃይማኖት ማለት የማይሻሻል፣ የማይጨመር፣ የማይቀነስ፣ የማይበረዝ፣ የማይሰለስ፣ የማይሰረዝ፣ የማይደለዝ ማለታችን ነው። ዶግማ ወይም ትምህርት ሃይማኖት ይባላል። ይሄ ምን ማለታችን ነው ካልን በየደረጃ እናየዋለን። ለምሳሌ ስለ እግዚአብሔር ማንሳት እንችላለን። ይህ ትምህርት የማይሻርና የማይለወጥ ነው ብለናል። እግዚአብሔር ያልነበረበት ጊዜ የለም፣ የማይኖርበትም ጊዜ አይኖርም። እግዚአብሔር የራሱ ባህሪያት አሉት። ፈጣሪ ነው፣ ገዢ ነው፣ ንጉሥ ነው፣ አምላክ ነው፣ ቅዱስ ነው፣ ንጹሕ ነው፣ ትሑት ነው፣ ፈራጅ ነው፣ ፍትሐዊ ነው። እነዚህ የእግዚአብሔር ባህሪያት ናቸው። እነዚህን ልንጨምራቸውም ልንቀንሳቸውም አንችልም። ከማንም የተቀበለው አይደለም፣ ማንምም የሚወስድበትም አይደለም። ይሄ ትምህርት ሃይማኖት ይባላል። እግዚአብሔር የሦስትነት ስም ነው። ሥላሴ የሦስትነት ስም ነው። አብ ወልድ መንፈስ ቅዱስ የእግዚአብሔር ወይም የሥላሴ ስማቸው ነው። ለአብ አብ ብቻ ስሙ ነው፣ ወይም እግዚአብሔር አብ የአብ ብቻ ስሙ ነው። ወልድ የወልድ ብቻ ስሙ ነው። አብ በዚህ ስም አይጠራም፣ አብም በወልድ ስም አይጠራም። መንፈስ ቅዱስ ከሦስቱ አካል አንዱ አካል ነው። የመንፈስ ቅዱስ የራሱ ብቻ ስሙ ነው። እግዚአብሔር ስንል ግን ለአብም ለወልድም ለመንፈስ ቅዱስም፣ ሥላሴ ስንል ግን ለአብም ለወልድም ለመንፈስ ቅዱስም ማለታችን ነው። እግዚአብሔር አብ ካልን ግን አብን ብቻ፣ እግዚአብሔር ወልድ ካልን ግን ወልድን ብቻ፣ እግዚአብሔር መንፈስ ቅዱስ ካልን ግን መንፈስ ቅዱስን ብቻ ማለታችን ነው። በሦስቱ መካከል መቅደምና መቀዳደም የለም። አብ በነበረበት ዘመን ሁሉ ወልድም አለ፣ መንፈስ ቅዱስም አለ። ወልድ በነበረበት ዘመን ሁሉ አብም አለ፣ መንፈስ ቅዱስም አለ። መንፈስ ቅዱስ በነበረበት ዘመን ሁሉ አብም አለ ወልድም አለ። ይሄ ትምህርት ሃይማኖት ይባላል ማለት ነው። አያችሁ፣ አብ ወላዲ ነው፣ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል፣ አስራጺ ነው። ወልድ ተወላዲ ነው፣ ከአብ ይወለዳል፣ መንፈስ ቅዱስ ሰራጺ ወይም የወጣ ነው፣ ከአብ ወጥቷል። ይሄ ትምህርት ሃይማኖት ይባላል ማለት ነው። ይሄ ዶግማ ይባላል ማለት ነው። ክርስቶስ ሁለት ልደታት አሉት። ቅድመ ዓለም ከአብ ያለ እናት ተወልዷል፣ ያለ ዘመን ያለ ጊዜ። ድኅረ ዓለም ከ5500 ዘመን በኋላ ደግሞ ከእመቤታችን ያለ አባት ተወልዷል። ይሄ ትምህርት ሃይማኖት እንለዋለን፣ ይሄ ዶግማ እንለዋለን ማለት ነው። ይሄ ስለ ክርስቶስ፣ ስለ መንፈስ ቅዱስ፣ ስለ አብ የምናነሳው ነው። እዚህ መሰረት ላይ ነው እንግዲህ ቤተ ክርስቲያን የተመሰረተችው ማለት ነው። ስለ ዓለም ማንሳት እንችላለን። የዓለም ፈጣሪዋ እግዚአብሔር ነው።
መጋቢውና አስገኘው እግዚአብሔር ነው። ዓለም ብለን አንድንላለን እንጂ በሃይማኖት ውስጥ ዓለማት 22 ናቸው። 20 ዓለማት 22 ፍጥረታት አሉ። 20 ዓለማት አሉ። ዓለም እሳት፣ ዓለም ውሃ፣ ዓለም ነፋስ፣ ዓለም መሬት ይባላሉ። ዓለም ያገኛቸውን ፍጥረታት ስም እየሰየመ ከአንድ ወደ ሁለት፣ ከስምንት ወደ ዘጠኝ፣ ከአስር ወደ አስራ አንድ ሲፈልግ ደግሞ እየቀነሰ እቺ ደግሞ ብቁ አይደለችም ትተናታል ይላል። ቤተ ክርስቲያን ግን የዓለምን ቁጥር የዓለማትን ቁጥር ስትፈልግ የምትጨምረው ስትፈልግ የምትቀንሰው አይደለም፣ 20 ዓለማት አሉ ትላለች። ስለ ስነ ፍጥረት ትምህርት ሃይማኖት ወይም ዶግማ የምንለው ይህንን ነው ማለት ነው። ስለ ክርስቶስ ሰው መሆን ማንሳት እንችላለን። ከሦስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ የሰውን ሥጋ ተዋህዷል። ከድንግል ማርያም ተወልዷል። በአጭር ቁመት በጠባብ ደረት ተወስኗል። ከኃጢአት በስተቀር እንደኛ ሰው ሆኗል። በመስቀል ላይ ሞቶ ተቀብሮ ተነስቶ አርጓል። ለሐዋርያት መንፈስ ቅዱስ ልኳል። ዳግመኛም ለፍርድ ይመጣል። ስለ ክርስቶስ የምናምነው መንፈስ ቅዱስ ዓለምን የፈጠረ በብሉይ ኪዳን ነቢያትን ትንቢት ያናገራቸው በሐዲስ ኪዳን ለሐዋርያት በእሳት አምሳል የወረደላቸው ከአብና ከወልድ ጋር አብረን የምንሰግድለት ነው ማለት ነው። ይሄ ትምህርት ሃይማኖት እንለዋለን ማለት ነው። ጥምቀት ከሥላሴ የምንወለድበት ልጅነት የምናገኝበት ከዋና ከመንፈስ ቅዱስ የምንወለድበት ነው። እንግዲህ በጥምቀት ልጅነት አግኝተን የእግዚአብሔር መንግሥት እንወርሳለን። ክርስቶስ በ30 ዓመቱ ተጠምቋል። ለእኛ ጥምቀትን መስርቷል። ለእርሱ ጥቅም አይደለም የተጠመቀው ለእኛ እንጂ። እነዚህ ትምህርት ሃይማኖት የምንላቸው ዶግማ የምንላቸው ናቸው ማለት ነው። ቁርባን ላይ ማንሳት እንችላለን። ትምህርት ሃይማኖት ሥጋውን በመብላት ደሙን በመጠጣት የእግዚአብሔር መንግሥት ይወረሳል። ሥጋውን ቆርሶ ደሙን አፍሶ ሥጋዬን ብሉ ደሜን ጠጡ ብሎናል። ይሄ በምስጢረ ቁርባን የምንቀበለው ነው። ሥጋው ወደሙ የእግዚአብሔር መንግሥት ያስወርሰናል። ትምህርት ሃይማኖት ነው። ትንሣኤ ሙታን ላይም ትምህርት ሃይማኖት አለ። ሰው ሁሉ በዚህ ምድር ላይ ከኖረ በኋላ ነፍሱ ከሥጋው ይለያል። ክርስቶስ ለፍርድ ሲመጣ የሞቱ ሰዎች ሁሉ ይነሳሉ። ትንሣኤ ዘጉባኤ ይባላል። ማንም ሰው አይቀርም። ጻድቃን ወደ ዘላለም ሕይወት፣ ኃጥአን ደግሞ ወደ ዘላለም ሞት ይሄዳሉ። ይሄ ትምህርት ሃይማኖት እንለዋለን ማለት ነው። ስለ ቤተ ክርስቲያን ራሷ ክርስቶስ የሆነ አንዲት አካል ናት ቤተ ክርስቲያን። ክርስቶስ በሞቱ የመሰረታት ናት ቤተ ክርስቲያን። የክርስቶስ አካል ናት ቤተ ክርስቲያን። ስለዚህ ይሄ ትምህርት ሃይማኖት እንለዋለን ማለት ነው። ስለ እመቤታችን ማንሳት እንችላለን። የአምላክ እናት ናት። ልንጨምረው፣ ልንቀንሰው፣ ልንሰርዘው፣ ልንደንዘው አልችልም። ወላዲተ አምላክ እንላታለን። አምላክን በመጽነስ በመውለድ በማሳደግ ይዛ በመንከራተት መስቀል ሞት እስኪደርስ ድረስ መስዋዕትነት በመክፈል በድህነታችን ውስጥ ትልቅ ተሳትፎ ወይም ድርሻ አድርጋለች ወይም አላት። ስለዚህ ስለ እመቤታችን የምንናገረው ይሄ ትምህርት ሃይማኖት ነው ማለት ነው። ልናሻሽለው ልናስተካክለው የምንችለው ነገር አይደለም። ስለ ቅዱሳን በተፈጥሮ እንደኛ ናቸው። በቅድስና በንጽህና ሕይወትን ለእግዚአብሔር አሳልፎ በመስጠት ሥጋቸውን ለመከራ አንገታቸውን ለስለት አካላቸውን ለእሳት የሰጡ ናቸው። እግዚአብሔር በሰጣቸው ክብር ጸጋ ደግሞ ለእግዚአብሔር የቀረቡና ቃል ኪዳን እስከ መቀበል ድረስ የደረሱ ናቸው። ይሄ በትምህርት ሃይማኖታችን ውስጥ የምናካትተው ነው ማለት ነው። ስለ መላእክትም ማንሳት እንችላለን። ቁጥራቸው አይታወቅም። እልፍ አላፋት ናቸው። በመጀመሪያ ቀን የተፈጠሩት አይበሉም፣ አይጠጡም፣ አይወልዱም፣ አይዋለዱም። ለማዕትም ለምህረትም ይላካሉ። ይሄ ትምህርት ሃይማኖት ነው። እንግዲህ ቤተ ክርስቲያን ይሄ መሰረት አላት። ያመንነውን የተረዳነውን የተቀበልነውን የምንኖርበት ነው ማለት ነው ይሄ። ስለዚህ ቤተ ክርስቲያን ትምህርት ሃይማኖት ወይም ዶግማ መሰረተ እምነት ብላ የምትጠራው እነዚህን የመሳሰሉትን ትምህርቶች ነው ማለት ነው። ሊስተካከል፣ ሊሻሻል፣ ሊጨመር የማይችል አሁን ለምሳሌ ሥላሴ ስንት ናቸው ሲባል አንድም ሶስትም ናቸው እንላለን። መቼም ቢሆን መቼ ማንም ቢሰበሰብ ሁለትም አራትም አንድም አምስትም ስምንትም አስርም አይሆኑም። ሥላሴ ትምህርት ሃይማኖት ስለሆነ ሞተን እንነሳለን ሳንሞት ወይም ደግሞ ከሞትን በኋላ ላንነሳ እንችል ይሆን የሚል ጥርጣሬ ወይም ለውጥ አይኖርም። ሞተን እንነሳለን። ይህ ትምህርት ሃይማኖት ነው። የመጀመሪያው
ይሄ ነው ትምህርት ሃይማኖት የምንለው የማንጨምረው የማንቀንሰው የማናስተካክለው የማናሻሽለው ትምህርት ሃይማኖት ይባላል። የሃይማኖት መሰረቶች ከሚባሉት ውስጥ አንዱ ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋን ስርዓቷን ትውፊቷን ጠብቃ የኖረች ናት እንላለን። የመጀመሪያው ዶግማ ወይም ትምህርት ሃይማኖት የምንለው ይሄንን ነው ማለት ነው። ሁለተኛው ቀኖና የምንለው ነው። የቤተክርስቲያኒቱ ወይም የሃይማኖታችን መሰረቶች ከምንላቸው ሁለተኛው ቀኖና ነው። ቀኖና ማለት ደንብ፣ ህግ፣ ስርዓት ማለታችን ነው። ይሄ ስርዓት በተለያዩ ዘመናት የተዘጋጀ የተሰራ ስርዓት ነው ቀኖና የምንለው። መለኪያ መስፈሪያ ማለት ነው። አንድን ነገር ትክክል ነው ለማለት መጀመሪያ መለኪያውን ማዘጋጀት ያስፈልገናል። ለምሳሌ አንድ ሊትር ውሃ አንድ ሊትርን የምንለው መጀመሪያ አንድ ሊትር የሚይዝ ዕቃ አዘጋጅተን ምልክት አድርገን ስለተስማማንበት ነው። ከሱ በላይ ሲሆን አንድ ሊትር አለፈ፣ ከሱ በታች ሲሆን ጎደለ እንላለን። መስፈሪያ ያስፈልገናል ማለት ነው። ስለዚህ ሃይማኖት ውስጥም አንድን ነገር ትክክል ነው አይደለም ለማለት መጀመሪያ ቀኖና ይሰራለታል። ከዛ በኋላ በዛ ቀኖና ውስጥ ሲመዘን ሲለካ ትክክል ነው አይደለም የሚለውን ማወቅና ማግኘት እንችላለን ማለት ነው። ስለዚህ ቀኖና ቤተ ክርስቲያን ብለን የምንጠቅሳቸው ነገር እንግዲህ ብዙ ነገሮችን ያካተተ ነው ማለት ነው። ለምሳሌ የቤተ ክርስቲያን ቀኖና፣ ቤተ ክርስቲያን ምን ጊዜም ፊቷ ወደ ምስራቅን የምትተከለው፣ ቤተ ክርስቲያን ሶስት ክፍሎች አሏት፤ መቅደስ፣ ቅድስት፣ ቅኔ ማህሌት። በመቅደስ ካህናቱ ቅዳሴውን የሚመሩበት ንዋያተ ቅድሳት የሚገኙበት፣ ቅድስት ስጋ ወደሙ ለመቀበል የተዘጋጁ ምእመናን ቆመው የሚያስቀድሱበት፣ ስጋ ወደሙ የሚቀበሉበት፣ ቅኔ ማህሌት ካህናቱ ስብሐተ እግዚአብሔር የሚያደርሱበት፣ የምስራቅ በር ካህናት የሚገቡበት፣ የምዕራብ በር ሁሉም የሚገቡበት፣ የሰሜን በር ወንዶች የሚገቡበት፣ የደቡብ በር ሴቶች የሚገቡበት፣ ሲዞር ከግራ ወደ ቀኝ ይዞራል። በምስራቅ በኩል ቤተልሔም ይተከላል። አዕማዶች አሉት፣ ጉልላት አለው፣ የመላእክት ምሳሌ ነው፣ ስዕላት አሉት ውስጥ እያልን ስለ ቤተ ክርስቲያን የምንናገረው ቀኖና ይባላል። የቤተ ክርስቲያን ቀኖና ይሄ ሲታለፍ ወደ ምስራቅ መሆን ያለባት ወደ ምዕራብ ስትሆን፣ ሶስት ክፍል መሆን ያለበት አንድ ክፍል ሲሆን ስርዓቱ ተጣሰ እንላለን ማለት ነው። አያችሁ? ስለዚህ ቀኖና የምንለው ይህንን በቤተ ክርስቲያን ዙሪያ። ሁለተኛ የመጽሐፍት ቀኖና አለ። የመጽሐፍት ቀኖና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንቀበላቸው የመጽሐፍት ቁጥር 81 ናቸው። ብሉይ ኪዳን 46፣ ሐዲስ ኪዳን 35፣ በድምሩ 81 መጽሐፍት እንቀበላለን። ከዚህ ውጭ ያሉት ግን አዋልድ መጽሐፍት ይባላሉ። ገድላት አሉ፣ ድርሳናት አሉ፣ ሌሎች መጽሐፍት አሉ። ስለዚህ ቤተክርስቲያን ሰፍራ ቆጥራ ለክታ መዝና የብሉይ ኪዳን የሐዲስ ኪዳን ብላ አስቀምጣልናለች። መጽሐፍቱ የሚመዘኑበት መስፈርት አላቸው። የብሉይ ኪዳኖቹ የአብርሃምን እምነት የሚከተል የእስራኤልን ባህል የሚያስተላልፍ፣ የሐዲስ ኪዳኖቹ የክርስቶስና የሐዋርያትን ትምህርት የሚያስተላልፉ፣ በእነርሱ በሐዋርያት ወይም በደቀ መዛሙርቶቻቸው አማካኝነት የተጻፉ፣ እግዚአብሔርን የሚያሳምኑ፣ ከመቶ ዓመት በፊት የተጻፉ እየተባለ ቀኖና አላቸው መጽሐፍት ማለት ነው። ይህንን ነው ቀኖና ብለን የምንመለከተው ማለት ነው። ሌላው የክህነት ቀኖና ነው። 10 ክህነት የለም፣ 20 ክህነት የለም። 3 የክህነት ደረጃዎች ናቸው ያሉት፤ ዲቁና፣ ቅስና፣ ጵጵስና። ዲያቆን ለመሆን ምን ያስፈልጋል? መስፈርት አለው። ቄስ ለመሆን ምን ያስፈልጋል? መስፈርት አለው። ጳጳስ ለመሆን ምን ያስፈልጋል? መስፈርት አለው። ዲያቆኑን፣ ቄሱን፣ ጳጳሱን ከክህነት ደረጃቸው ሊከለክሉ የሚችሉ ነገሮች ምንድን ናቸው? ምን ሲደረግ ነው ሙሉ በሙሉ የሚከለክሉ? ቀኖና ተሰጥቶት ደግሞ ወደ አገልግሎት የሚመለስ እያለ የተቀመጠ ቀኖና አለ። ዲያቆኑ ሲሾም ሚሾሞ ማን ነው? ቄሱ ሲሾም ሚሾሞ ማን ነው? ጳጳሱ ሲሾም ሚሾሞ ማን ነው? በስንት ሰው እያለ ቀኖና ያስቀምጣል ማለት ነው። አያችሁ? ስለዚህ ቀኖና የምንለው ለአንድ ነገር የተሰራለት ስርዓት ማለታችን። የቁርባንም ልክ እንደዚሁ ነው። በማንኛውም ሰዓት ተነስቶ ሰው ሂዶ ቆርባለሁ ማለት አይችልም። ቅዳሴ ሲቀደስ በቅዳሴው ሰዓት ተገኝቶ ነው ሊቆርብ ወይም ስጋ ወደሙ ሊቀበል የሚችለው። ቅዳሴው ጠዋት ሆኖ ከሰዓት በኋላ መጥቼ ከሰዓት በኋላ ቀኖኑ ቅዳሴ 11 ሰዓት መጥቼ ቆርባለሁ አይልም።
በቅዳሴው ሰዓት መገኘት መቻል ያስፈልጋል ማለት ነው። ስለዚህ የሚቀደሰው ማን ነው? ካህኑ ነው። የሚዘጋጀው በህብስትና በወይን አማካኝነት ካህኑ ቅዳሴው ስርዓት የሚያዘውን እየተከተለ ስርዓቱን ያከናውናል ማለት ነው። ካህኑ ይበል ዲያቆን የሚላል ዲያቆኑ ይላል፣ ይበል ካህን ያለ የሚላል ካህኑ ይላል፣ ይበል ህዝብ የሚላል ህዝቡ ይላል። ቁርባኑ ሰዓት ሲደርስ ተዘጋጅቶ ንስሐ ገብቶ ጾም ጸሎቱን አከናውኖ ንጽሐ ስጋውን ጠብቆ በቅዳሴ ሰዓት ስጋ ወደሙ ከመቀበል በፊት ዝግጅት ያደርጋል ማለት ነው። ከዚያ በኋላ ይቆርባል። ካህናት ቤተ መቅደስ ይቆርባሉ። ምእመናን ቅዱስቱ ጋር ይቀርባሉ። በየተራ የቀሳውስት ሚስቶች፣ የዲያቆናት ሚስቶች እያለ ወንዶች መነኮሳ፣ ሴቶች መነኮሳያት፣ ወንዶች ሴቶች እያለ ተራ አለው ማለት ነው። አያችሁ፣ በዚህ አይነት መልኩ እንቆርባለን። ከቆረብን በኋላስ ወዲያው አናወራም። አፋችን ውስጥ ያለው ስጋ ወደሙ እንዳይነጥብ ወይ ጸበል ጠጥተን ከዛ ምግብ ተመግበን እስክናወራ ድረስ አፋችንን እንይዛለን ወይም እንጠነቀቃለን። ከዚያስ በኋላ ከባድ ስራ መስራት፣ ረዥም መንገድ መሄድ፣ ፍርድ ቤት ቀርቦ መሟገት፣ እነዚህን የተከለከሉ ነገሮች አሉ ማለት ነው። አያችሁ፣ ይሄ እንግዲህ ለቁርባን የተቀመጠለት ቀኖና ነው ማለት ነው። ይሄ ሲታለፍ እንዴ ቀኖና ጣሳችሁ፣ ቀኖና አለፋችሁ እንላለን ማለት ነው። የቁርባን ቀኖና እንለዋለን ማለት ነው። የጥምቀት ደግሞ ቀኖና አለው። ጥምቀት ለራሱ ለመጠመቅ ምን ያስፈልጋል? ህፃናት ከሆኑ በ40ና በ80 ቀን መምጣት፣ ከ40ና 80 ቀን በፊት በጣም ህመም ከጸናባቸው በሞግዚት ወይም በአሳዳጊ ይመጣሉ። ለአቅመ አዳምና ሔዋን የደረሱ ደግሞ ትምህርት ይማራሉ። ከዚያ በኋላ ክርስትና ቤት ገብተው ለአቅመ አዳምና ሔዋን የደረሱ ከሆኑ እምነታቸውን ይመሰክራሉ። በክርስቶስ አምላክ ያምናለሁ፣ ሰይጣንን እክዳለሁ ብለው ወደ ምስራቅ ክርስቶስን ማመናቸውን መስክረው፣ ወደ ምዕራብ ዲያብሎስን መካዳቸውን መስክረው፣ ህፃናት ከሆኑ ደግሞ በወላጆቻቸው እምነት አማካኝነት ውሃ ውስጥ 3 ጊዜ እንዲነከሩ ወይም እንዲዘፈቁ ይደረጋል። አዋቂዎችም ቢሆኑ 3 ጊዜ፣ 1 ጊዜ አይፈቀድም፣ 3 ጊዜ። የአብ የወልድና የመንፈስ ቅዱስ ምሳሌ ክርስቶስ ፈጽሞታልና፣ ብቅ ጥልቅ ብቅ አጠምቀ ከባ በአብ ስም አጠምቀሃለሁ፣ አጠምቀ ከወልድ በወልድ ስም አጠምቀሃለሁ፣ አጠምቀ ከበመንፈስ ቅዱስ በመንፈስ ቅዱስ ስም አጠምቀሃለሁ፣ ይኩን ስም ከብሎ ይሰይማል። ከአብ ከወልድ ከመንፈስ ቅዱስ ተወለዱ። ከዚያ በኋላ ስም ክርስትና ስም ይሰየምላቸዋል። ለወንዶችም ለሴቶቹም ሜሮን ይቀባሉ። 36 የስሜት ህዋሳት ሜሮን ይቀባሉ ማለት ነው። እና አንገታቸው ላይ ቀይ፣ ነጭ፣ ጥቁር ክር ይታሰርላቸዋል። ሴቲቱ ተጠማቂዋ ለአቅመ ሔዋን የደረሰች ከሆነች የሴቲቱን አካል ዲያቆናዊት የምትባል ሴት አለች፣ ከአንገቷ በታች ያለውን ሜሮን ታስቀባለች። ከዚያስ በኋላ ጸሎት ሃይማኖት ደግሞ ክርስትና አባትና እናት ሃይማኖት እናሳወቃለን ብለው ቃል ይገባሉ። ወደ ቤተ ክርስቲያን ገብተው ስጋው ወደሙ ይቀበላሉ ማለት ነው። አያችሁ፣ ይሄ የጥምቀት ቀኖና ይባላል ማለት ነው። የንስሐ ቀኖና ደግሞ አላት ቤተ ክርስቲያን። ንስሐ የሚገቡ ሰዎች መጥተው ንስሐ በምን አይነት ሁኔታ መግባት እንዳለባቸው፣ ንስሐ ለመግባት የሚፈሩ ሰዎች ደግሞ ዲያቆናዊት የምትባል ሴት አለች፣ አይዞሽ ብላ አበረታታ መጥታ ቀኖና እንድትቀበል ንስሐ እንድትገባም ጭምር ታደርጋለች ማለት ነው። ንስሐቸውን ይከታተላሉ፣ ይጨርሳሉ። ጹሙ፣ ጸልዩ፣ ስገዱ የተባሉትን ያከናው። መካከል ላይ ያጋጠማቸው ነገር ቢኖር መጥተው ከካህኑ ጋር ይነጋገራሉ። ማለት ሰርግ ሊሆን ይችላል፣ ለቅሶ ሊሆን ይችላል፣ ሀገር መለወጥ ሊሆን ይችላል፣ ህመም ሊሆን ይችላል። እንዲህ እንዲህ አይነት ነገር ይገጥማቸዋል ማለት ነው። አያችሁ፣ ስለዚህ ቀኖና የራሱ ስርዓት አለው ማለት ነው። ስዕላት ቀኖና አላቸው። እንደተፈለገ ተስለው እንደተፈለገ የተፈለገበት ቦታ ላይ አይቀመጡም። የምስራቅ፣ የምዕራብ፣ የሰሜን፣ የደቡብ ዶም ውስጥ የሚቀመጥ ከላይ የሚቀመጥ መካከል ላይ ዳር ላይ የሚደረግ ይሄ ስዕላት ቀኖና የራሳቸው አላቸው ማለት ነው እንጂ ከመንገድ ላይ የፈለግነውን ስዕል እየገዛን አምጥተን የፈለግነው ቤተክርስቲያን ውስጥ የፈለግንበት ቦታ ላይ መለጠፍ አንችልም። ከስላሴ ስዕል በላይ የእመቤታችን አይደረግም። ከእመቤታችን ስዕል በላይ የሌሎች ቅዱሳን ስዕላት አይደረጉ። ቦታ አላቸው፣ ደረጃ አላቸው። የአይናቸው አቀማመጥ፣ አመለካከታቸው በግማሽ ገጽ የሚሳሉ በሙሉ ገጽ የሚሳሉ የሰውነታቸው ልብስ ቀለሙ ራሱ መልእክት አለው። በቀይ በሰማያዊ በጥቁር የማን ይሳላል? ይህ ሁሉ ነው ቀኖና ማለት ነው። አያችሁ፣ ስለዚህ የቤተ ክርስቲያን ቀኖና ብለን ስንናገር እንግዲህ እነዚህን ነገሮች ሁሉ ያካተተ ነው ማለታችን ነው። ስለዚህ ቤተ ክርስቲያን ከዶግማ በተጨማሪ ምን አላት? ዶግማውን የምትተረጉምበት ቀኖና አላት። በጥምቀት ልጅነት ይገኛል፣ ትምህርት ሃይማኖት ነው። ጥምቀቱ ግን በምንድን ነው የሚከናወነው? ቀኖናውን የሚገልጽልን ማለት ነው። በካህን ይደረጋል፣ 3 ጊዜ ብቅ ጥልቅ ይደረጋል፣ እንዲደረጋል እያለ ይነግረናል። ሁለተኛው ቀኖና ነው ማለት ነው።
ሶስተኛውና የመጨረሻው ትውፊት ይባላል። ትውፊት አውፈ አቀበለ አወረሰ አስተላለፈ ማለት ሲሆን በውርስ በቅብብል ያገኘ ነው ማለት ነው። የሚገርመው ቤተክርስቲያን ትውፊትን በሁለት መልኩ ነው የምትተረጉሙ። ቃላዊ ትውፊትና መጽሐፋዊ ትውፊት ይባላል። ቃላዊ ትውፊት በቃል ሲተላለፍልን የመጣ፣ መጽሐፋዊ ደግሞ ከመጽሐፍ ላይ የምናገኘው ነው ትውፊት ብለን የምንናገረው። ሐዋርያት ከአባቶቻቸው፣ ነቢያት ከነሱ በፊት ከነበሩት ከቀደሙት በጽሑፍም በቃልም ተቀብለዋል። በነገራችን ላይ የብሉይ ኪዳን መጽሐፍት ሳይጻፉ ሰው በእግዚአብሔር ያምን ነበር። የሐዲስ ኪዳን መጽሐፍት ከመጻፋቸው በፊት ክርስቲያኖች ነበሩ። አዳም እና ሔዋን እና አብርሃም እና ይስሐቅ እና ያዕቆብ በእግዚአብሔር ያምኑ ነበር፣ ግን መጽሐፍ አልተጻፈም። የዛን ጊዜ ከጌታ እርገት 8-9 ዓመት በኋላ ነው የአዲስ ኪዳን መጽሐፍት የተጻፉት። ከክርስቶስ ሞት በኋላ ግን ክርስቲያኖች ነበሩ። ስለዚህ ክርስትና መጽሐፍ ከመጻፉ በፊትም በእግዚአብሔር ማመን የብሉይ ኪዳን መጽሐፍት ከመጻፋቸው በፊትም ነበረ። ለእምነታችን ማጠንከሪያ ላላመኑ ማሳመኛ ነው እንጂ ስለተጻፈ አይደለም። ሰዎች እግዚአብሔርን ያመኑት እግዚአብሔርን ለማመናቸው የተጻፈ የጠቀማቸው ያገለገላቸው የረዳቸው ሰዎች አሉ እንጂ። እናም አዳምና ሔዋን ልጆቻቸው መስዋዕት አቅርበዋል። አቤል እግዚአብሔር ንጹህ ነው፣ ንጹህ ነገርን ይፈልጋል ብሎ ንጹህ መስዋዕት ያቀረበው መጽሐፍ አንብቦ አይደለም፣ ከአባቶቹ ከእናቶቹ ስላገኘ ነው። ስለዚህ ትውፊት በቅብብል በውርስ ያገኘናቸው ነገሮች ናቸው። ይሄ አይደረግም፣ ይሄ ይደረጋል፣ ይሄ ጥሩ ነው፣ ይሄ መጥፎ ነው የምንላቸው ነገሮች በትውፊት ጭምር ያገኘናቸው ናቸው። መጽሐፍ ቅዱስ ብቻውን ሊተረጎም የሚችል ባለመሆኑ መጽሐፍ ቅዱስን የሚተረጉሙ የቃል ትምህርቶች፣ መጽሐፍ ቅዱስን የሚያብራሩ የጽሑፍ መጽሐፍትም አሉ። ትውፊት በትውፊት የወረስናቸው ማለት ነው። እንግዲህ የሚያግዙ የሚያብራሩ የሚተረጉሙ መጽሐፍት፣ ለምሳሌ በብሉይ ኪዳን ሐና ስትጸልይ አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ፊት ከፍ ከፍ አለ ትላለች። ቀንዴ ሐና የምትባል እስራኤል ውስጥ የኖረች ሴት ቀንድ ነበራት አልነበራትም? እግዚአብሔር ለዳዊት ቀንድን አበቅላለሁ አለ ይላል መጽሐፍ ቅዱስ። እስራኤልን 40 ዓመት ያስተዳደረ ዳዊት ቀንድ ነበረው እንዴ? አልነበረውም። በእስራኤል ታሪክን ብናጠና ታዲያ ምን ማለት ነው? ቀንድ ክብር ማለት ነው። በትውፊት በአዲስ ኪዳን ስለ ክርስቶስ ከተጻፉት በላይ ያልተጻፉት ይበልጣሉ። የሚገርመው ነገር አሁን አንዳንድ ሰዎች ሲተቹን፣ እናንተ የኦርቶዶክስ እምነት ተከታዮች እኮ ከመጽሐፍ ቅዱስ ውጭ ብዙ የምታመጧቸው ነገሮች አሉ፣ እኛ ግን አንቀበልም ብሎ ሲተቹን እንመለከታለን። ከክርስቶስ ልደት እንነሳ። ልደቱ ታኅሳስ 29 ነው። የክርስቶስ መወለዱን እንጂ መጽሐፍ ቅዱስ የሚነግረን ታኅሳስ 29 መሆኑን አይነግረንም። ስለዚህ ልደትን የሚያከብሩ ሰዎች ከየት አመጡት? እኛ በትውፊት ነው ታኅሳስ 29 መሆኑ። ጥምቀቱንም እናነሳለን። በ30 ዓመቱ ተጠመቀ ብለን በቤተ ክርስቲያን መጽሐፍ ቅዱስ ተጠመቀ እንጂ 30 ዓመቱ ላይ ተጠመቀ ብሎ አይነግረንም። በትውፊት ነው የምንቀበለው። ሞቱንም እናነሳው። ብዙ ዓለም አሁን ክርስቶስ ሞቶልኛል ነው የሚለው። ቤተ ክርስቲያን ክርስቶስ በ33 ዓመት መሞቱን ትናገራለች። መጽሐፍ ቅዱስ ላይ ግን እድሜውን አይናገርም። አያችሁ? ስለዚህ በክርስቶስ ማመናችን ትውፊትን ጭምር አካተን ነው እንጂ መጽሐፍ ላይ የተጻፈውን ብቻ አይደለም። ትውፊት ይሄ ነው፣ መጽሐፍ ቅዱስን የሚተረጉም የሚያብራራ፣ የሚተነትን መጽሐፍ ቅዱስ ጀምሮት የተውን ነገር የሚያጠናቅቅ ሌሎች መጽሐፍቶችን በትውፊት የተቀበልናቸው በትውፊት ያገኘናቸው ብለን እንናገራለን ማለት ነው። ስለዚህ የቤተ ክርስቲያን መሰረቶች፣ የሃይማኖት መሰረቶች፣ የእምነታችን መሰረቶች ዶግማ፣ ትምህርት፣ ሃይማኖት የማይሻሻል የማይጨመር የማይቀነስ የማይበረዝ የማይሰለስ የማይደረዝ ቀኖና፣ የሚሻሻል የሚጨመር የሚስተካከል ምሳሌ ማንሳት እንችላለን። እንደውም ተጨማሪ ቀኖና ላይ ለምሳሌ በጾም ወቅት እናቶቻችን ወይም እህቶቻችን ቢወልዱ እኛ እየጾምን ስለሆነ እነሱም እንደኛ መጾም አለባቸው ተብሎ እንዲጾሙ አይገደዱ፣ እንዲበሉ ይፈቀደላቸዋል። የታመመ ሰው ታሞ ቢተኛ እንቁላል፣ ወተት፣ ስጋ የመሳሰሉ ነገሮች ቢያስፈልጉት በንስሐ አባቱ አማካኝነት ይፈቀድለትና እኛ እየጾምን እሱ ይበላል። እነዚህ የወለዱም የታመሙ ሰዎች የአራስነት ጊዜያቸውን ሲጨርሱ
የህመም ጊዜያቸውን ሲጨርሱ እኛ ስንመገብ ደግሞ እነሱ በተራቸው ይጾማሉ። ቀኖና ማለት ይሄ ነው። አያችሁ፣ ለምሳሌ እኛ መሀል ከተማ ላይ ስላለን ያየሩ ጸባይ ጥሩ ስለሆነ በአብይ ጾም 6 ሰዓት 6 ተኩል ቅዳሴ እንገባለን። አፋር ጋምቤላ ግን 6 ሰዓት ተኩል የቅዳሴ መውጫ እንጂ መግቢያ አይደለም ሙቀት ስለሆነ። ስለዚህ የነሱ ሰዓት ይስተካከልላቸዋል ማለት ነው። የቅዳሴው ሰዓት ቀኖና የምንላቸው ነገሮች እነዚህ ናቸው። ለጊዜው ሊስተካከል፣ ሊሻሻል፣ ሊጨመር፣ ሊቀነስ የሚችል ነገር ቀኖና ይባላል። ትውፊት ደግሞ ውርስ ወይም ቅብብል ነው። ከአባቶቻችን፣ ከእናቶቻችን፣ ከቀደሙት፣ ከነቢያት፣ ከሐዋርያት በቃልም በጽሁፍም የተረከብናቸው የተቀበልናቸው ነገሮች ትውፊት ወይም ውርስ ቅብብል ይባላሉ። እነዚህ ሶስት ነገሮች ናቸው እንግዲህ የሃይማኖት ወይም የእምነት መሰረቶች። ስለዚህ እምነታችንን ሃይማኖታችንን እንጠብቃለን ብለን ስንናገር ዶግማችንን፣ ያመንበትን በስራ ለመተርጎም ቀኖናችንን፣ ያንን ደግሞ አዳብሮ አሳድጎ ስራ ላይ ለማዋል በቅብብል የመጣው ውርስ ወይም ትውፊታችንን ጠብቀን ልንኖር ያስፈልጋል ማለት ነው። ስለዚህ ዶግማ ትምህርት ሃይማኖት፣ ቀኖና ሚሻሻል ሚጨመር ሚስተካከል፣ ትውፊት ውርስ ቅብብል የምንለው የሃይማኖታችን መሰረቶች እነዚህን ይመስላሉ። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን፣ ሰሚዎች ብቻ ሳንሆን ፈጻሚዎች ያድርገን። አሜን።